መጠቀም ያለብሽ ጭንቅላትሽን። እናቴዋ አስር ሺ ንግባ ፋሚሊ አስር ሺ አስር ሺ አርጉላት። ለእኔም ፊሊንክ አርጉልኝ እናቴዋ። እና እሺ ነጁ እየታሰው ጋር አትነካኪ። ደግሞ በዛ ላይ ጎጃሜ እንዲያነኪ ፍቅረኛ የጎጃሜ ነች፣ ወላሂ ባላንቴና ነች። ሰማሽኛ አለሜዋ። ሰውየውን የህብረተሰብ እኮ አልነካሁም ነበር። አቃለሁ ስሜታዊ አርጋሽ ገፋፍታሽ ነው። እኔ እኮ ስሰማት ነበር፣ ቪዲዮ እኮ ተለቀ ነበር። ያም ሆኖ ደግሞ ይቅርታ፣ ህብረተሰብ ነካች ካላችሁ ይቅርታ። እኔ አንዲት ግለሰብ ነው የሰደብኩት ብላቸውም አሻፈርን አሉ። ምን ነው ታዲያ በጅምላ አማራ ሲጨፈጨፍ የት ነበሩ? ምረጎጠኛ አነጋገር አታውቂም እንጂ አዳምጪኝ። ቪዲዮውን እንዲያየሁት ማለት ነው። ተነጋገራችሁ ተነጋገራችሁና ምን አለ ልጅቱ ሳያት ነበረ። እኔ ጥርት ያልኩኝ ጎጃሜ እንዲያንቺ አይነት ፎከታም አይደለሁም ስትል ምን መሀል ላይ ጎጃሜ የምትባለው ነገር ስትገባ፣ አንቺ ደግሞ ወሎዬነትሽ ብቅ አለች አይደል? ያቺ ነገር ናት ስሜታዊ ውስጥ አሁን ያደረገችው እንጂ ጥፋት እኮ አላጠፋሽም። ማለም ይዋ ጥፋት የለም እኮ ገባሽ? ኦኬ፣ የእሷን ቪዲዮ አላወጡም፣ የኔም ቪዲዮ አውጥተው ነው እየተቀባበሉኝ ያሉኝ። እኔም ደግሞ እህቶች ወለዮች አሳልፎ አይሰጡኝም። እሷ ጎጃም ጎጃም ማለቱን ትተን ምን መሰለሽ፣ በአንድ የአማራነታችን እንጠናለን፣ አንድ እንሆናለን። መነጋገር አያስፈልግም። ላሽላሽ ትባባያለሽ። ይቅርታ ደግሞ የምንባባል እኮ መሸነፍ አይደለም እኮ አለሜዋ፣ እናቴዋ እኔ ላይ ነው ተደርሶ የመጣ እኔ ላይ ነው የቆሙ የዞሩብኝ ሁላቸው ምን ላይ ሁሉም ነገር እናትሽም እንዲያሉት ሁሉም ነገር እንዲ ባንቺ ላይ እንዲ ይከራል። አንቺ ጥሩም ብትሰሪ አይሰራሽም ይላል ህዝቡ እኮ ነው። ህዝቡ እንዲያው ኢትዮጵያዊ አሁን እንደሆነ የጀመረችው ራሷ እኮ ነች። አንድ ሜካፕ ተቀብተሽ አራት ቀን ታድራለሽ አንቺ ግማታም፣ ልብስሽን ቀየሪ ምናምን የጊፍተሪን ስም ሁሉ ሳይቀራት እየጠራች ያም አልፎ ተርፎ ደግሞ ጭራሽ ባንከርሽን ጠርታ ሰደበችው። አዎ ይሄማ ሞት ነው፣ ይሄማ ተያይዞ ማለቅ ነው። በንብረትሽ ላይ በግል ንብረትሽ በምታንቀሳቀሽው ጊፍተር ስም መጣች። ኦኬ የኔ ፍቅር፣ ኦኬ አስገባሻለሁ። ቆይ ማሪ ከጅቦዬ ጋር ስንጨርስ በባንከርሽ መጣ። ጅቦዬ አሁን ቁም ነገር አውራ ፕሊስ። እሺ እሺ፣ አለሜዋሽ ቪዲዮ እያደረጋችሁ የእኔ መጥፎ ነገር ብቻ አይደለም ቪዲዮ ማድረግ ያለባችሁ። እኔ እኮ በጣም የሚገርመኝ እንዴ ነጁዬ፣ ድምፅሽ ይጠፋል አንዳንዴ። ኧረ አለው። እሺ እና ጂጂክ እያንበሳ ወረደችልሽ አሉ ጂጂዬን። አሁን ሌላ ነገር ውስጥ ያስገባል። ዋ እኮ ናት፣ ዝርግፍ እኮ ናት ጂጂዬ። ወላሂ ሆዲዋ ጎጭ ማጫ እኮ ነው። አሁንም ቢሆን እንዳለ የአማራ ልጆች ከጎኗ ናቸው ስትበደል ምናምን ነገር ይህ ያለ ነው። ገባ? ፖለቲካ ሌላ ጉዳይ ነው፣ መተባበር ሌላ ጉዳይ ነው ምናምን ነገር እለፈው በእናትህ፣ ሌላ ነገር አውራ አሁን። እሺ አሁን ባንከርሽ ስሙ ማን ነው? ለምንስ ተናገረች? የት ነው የሚኖረው? ምን አስቦ ነውስ? እንዲህ ነው ይሄን ነገር እሷ ምን አስባ ነው እንጂ አንቺን ባንከር የተናገረችው? እና አለሜዋ ጥሩ ነው ቀንታ ቀንታ። ነጃት የተደላደለ ህይወት መቼም ብትኖር ታውቃለህ። ጅቦዬ ቁንጅና እናንተም ትመሰክራለህ። በፊት ትዝ ይልሻል ቢሮ አይዛኔ ጥሩ ህይወት ነበረሽ አለሜዋ። የሆነ ፍቅረኛ ነበረሽ፣ አሲር ሰብስባችሁ ይሄ ለበን ሽሻ ግርግር አርጋሽ ካሮት እየቀባችሁ ቪዲዮ አይረጁ ወላሂ። ደግሞ ቤት ውስጥ የሆነ ቦግ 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 የሚል ነገር ነበረ። አጀብ ዱኒያ፣ አጀብ ዱኒያ። የድሮ እኮ ጣዕም አለው እኮ ወላሂ። ነጁን እኮ ኮፕሊንክ እያረጋችሁ ፋሚሊ አስር ሺህ እንግባ ፕሊዝ። ኮፕሊንክ ኮፕሊንክ ታው የኔ እኮ ሪፖርት እየተደረገ ነው። እንደውም ያንተን ቤቶች መጥተው ያደርጉልኝ። 714 ፋሚሊዎቼ ኮፕሊንክ አድርጉልኝ። የኔ ማሩት ፕሊዝና ኮፕሊንክ አድርጉላት ባላ ነጁ የለም እንዲያነጣ ሂዱ ነጁ ኑሪያባ እና አንቺ ደግሞ ረጋቤሽ ይቅርታ ጠይቂ። ማሲማየኒ ፍቅር ጅቦዬ መንጊዜም እኮ መንጊዜም እኔ እንደ ጥፋተኛ እንደ ባለጌ ስም ለምቆጠር እኮ ነው ነገር የሚገንብኝ። በዛ ላይ ደግሞ መንጊዜም ይቅርታ ስለምጠይቃቸው እኮ ነው እንደዚህ አሁንም ነገም እየመጡ ይቅርታ ትጠይቂ የሚሉት። እኔ እሷ ነች ጋር የሰደበችኝ የደረሰችብኝ። ማንንም ይቅርታ አልጠይቅም፣ በቃ ትችዋለሁ። በቃ አፉ ቢያቸው አፉ ይበሉሽ። ታበቃላሽ ላሽ ባያቸው
በቃ አንቺ ሽቀላሽ ላይ ትኩረት አድርጊ። አንቺ ደግሞ ኝቅ እኔ ድርቅ አትበይ። አንጁ አቶኝ የቃንጃ ስጋ አቶኝ ማማ የዋ ነጁዬ እስኪ ዶ አድርግልኝ። በወሎ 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 ያለ አላህ ይስጥረክ አረግሽልሻለሁ እናቴ። በኋላ ሚዋ አሚን ያ ረብ ልዓለሚን ያለ አጢ ፍሉስ አጢ ፍሉስ ነጁ ያ ረቢ አጢ ፍሉስ። لا لا انا عندي فلوس الحمد لله عندي فلوس حبيبي رجع رجع عقل አጢ ሞክ አጢ ሞክ ያለ ይሄስ አጢ ቦክ እሽል ቦክ ኦኬ ሞክ ሞክ ዲማቅ አረብ ጭንቅላት ስጣት ጌታዬ። ዋረጋጋት ይህን ቀደምደም ቀዘምዘም የምትለውን ነገር አቁምላት ጌታዬ ሆይ። አጋምና ቀጋ እንዳየች ፍየል ዘም ዘምን ጠጥ እያለች ነውና ጌታዬ ሆይ እች ልጅ አዴብ እንድገዛ አድርጋት። ያለ ያረቢ የሚወዳትን አንዱን ሽቅርቅር የወሎ ዘናጭ የተባለውን ልጅ ዲያራት ያላት ዲያሯን አስምርላት። አንዲ ሙጫጭዬ ልጅ ስጣት አላ እየሳካን አሜን አትይም እንዲህ አንቺ ዴነዝ። አሚን አሚን ያ ረብ ልዓለሚን። እናቴዋ አርሶ አቅማዲ አቅማዲ አሁን ወደ ቤቷ የሚያስገባ ስልሳ ቆርቆሮ ያሰራ ቤት ይስጣሽ እናቴዋ። ለሚው ኧረ እባክህን እኔ በቆርቆሮ የሰራው እንዳልፈልግ እኔ በቡልኬት መስራት ነው የምፈልገው። ወደፊት ተወልዲሽ ቡልኬት አማረሽ አንቺ ተይ እንጂ ተይ እውነት እውነቱና ሪንቃ ተወልደሽ ይሄ ሰውዬ እኔው ነው እንዴ? ወረቤትሽ እኮ እያለሜዋ እንዴ ተይ እንጂ ስልሳ ቆርቆሮን በእንጨቱ ገድግዲዮ ጭቃ ተለብድዮበት እናቴ ዋል እኮ እዚህ ፈሰስ ብሎ ያላ ያላ ሞፈርና ቀንበሩን ይዞ አርሶ እውር ገበሬ እንደቀጠቀጠቀው ኬሻ እንድች ዲብልብል ብለሽ የማይብሽ ጊዜ ይንጣ እናቴ ዋሚን በይ። አለሚ አሚን አሚን የሚወድሽን ይመልሰው ያለ ከእናትሽ ጎን ለመውለድ ይሳሳባለሽ። ኖ የለኝም። ይኸውልህ የጅዳው ዘናጨት አለ የሪያድ ፍቅርቅሬት አለ። ኑ እንጂ ኑ እንጂ ተፍ ተፍ በሉ። ናጂ የስልክ እየተደወለልሽ ነው ባይ አንተ ሰይዶ ናውጪ ነይ ጅቦ ያላ ናውጪ ነይ ጅቦ ያላ ጎጣብሽ ነይ አይ ዘይዱ ረባው አንድ ያለ የሆነ ጓደኛ ነበራት የባዋዲው አራዲያ የሚል በዋዲ የሚባል ሰፈር አለ ጅዳ ውስጥ። የዛ አራዲያ ነው እንግዲህ ራሱን እንደዛ ነው የሰየበው። እንዲሁ ባገባትና በገላገላት አይ ጎፈሬው እንዴት መሰላችሁ? እንዲህ ነው በቃ እንጨባሮት ነው የሚሄዱ። ሹርጣ ገና ሲያይ ፊቃማ ራሱ አይሉት። ለህይወታችሁ እኮ ደንታ የላችሁ እኮ እናቤቱ ሀይዌይ ነው በቃ ስንጥቅ አርጎት ነው የሚሮጡት። አስቡት በመቶ ሀያ የሚፈስነው እንዲህ ነው መኪናው የሚፈሰው እንደ ጎርፍ ሳንጥቀው ትሄዳል። ይህ አረንጎ ሩጫ ያቅም በሚያሯሩጣቸው በምንድን ነው? በፓትሮልስለመሰግነዋል ሳይበር እንዴት ናባል ነጁዬ፣ ምን እያለሽ ነው ደውሎ? አሽቃባጭ ነው ይሄ ባክ፣ ዝም በለው ረዲያ። አሁን ከዚህ ሙድ ውጪ በቃ። ስለዚህ ማታስቢ አታውሪሽ እናቴ ዋለሚው ትጀመረን የምቸዋራለሁ ትቻለሁ። በቃ እርሺው እርሺው፣ ልጅቷንም እንዲያታወሪ በልብ ነው። ታዲያ እኔም መቅጠም ከፈለጉ ይደውሉልኝ ይምጡ። እናንተ ሰዎች ልጅቷ ምላሷ ረጅም ነው፣ እንዲያታንቀለቅላችሁ አርፋችሁ ተቀመጡ። በቃ ትንኳት አትነካችሁም፣ ትስራበት። ነጁዬ የእኔ ፍቅር ተመልከቷት እስቲ። ጻለም ይዋ አንቺ ሙጫዬ፣ አሁን ትልቅ ነሽ እያልከኝ ነው አንተ ሰውዬ? እጣን ነሽ እንጂ ገና ዲክ ዲክ ብለሽ አልጠገብሽ። የሰላሳ ሁለት ዓመት ልጅም አይደለሽ እናቴ ዋለሚዋ። አንተ ሰው የሀያ ስምንት ዓመቴ ነው ተጂ ሀያ ስምንታች ነጁዬ አለሚዋ ጌም ልጫወት እንኳ አልፈልግም፣ ግን እየረበሽ ነው። እና ምን ላድርግ? እየላኩብኝ ነው፣ እየረበሽ ነው። እኔ እኮ አልጫወትም አለሚዋ።
ባትጫወት ሳ ከተሰጠክ መተክ ለእኔ ትሰጠኛለህ? ተቀበል በጊዜ ሽለ እንዲ አልሻመብሽ እኔ ሲየትም እንዳትሄድ አንተ ሰውዬ። ቆይ የምናወራው ወሬ ወላሂ ደብረት የሆነ ነው የምጠይቀው። ከቸገረኝ እኔ ጌም አልጫወትም። እንዲ ደሞ አሁን አንድ አንበሳ ወረደ በኋላ ደውለው እኔ ነኝ አንበሳ ያወረድኩልህ። ምንሽ ነው ነጁ እኮ እንዲያደርግሽ ስደቢያት ይብሉኝ። እኔ በሁለት አንበሳ ሰቀጥ አናት አናትሽን ነው የምልሽ። ይህ ይበጃልአላረግ ወድሻለሁ ወላሂ አልሰድብሽም። ጌም እኔ አልጫወት እንዲ እንዲ ሩሄ ውጠት ትላታለች እንጂ አሁን መንገድ ላይ ነው ያለሁት። ተቀበለኝ ሪያድን ስበጨ ወላሂ በስቲ ወላሂ መንገድ ላይ ነው ያለሁት። እና ምን ዩቱብ አንሰራም አለሜዋ? እስቲ አላዲያ ፍቅር አውቀን ማለት ነው ህዝቡን ምን እንለዋለን? ጅቦ ነጁን አፈቀረ። ውሸት ነው እንግዲህ፣ ይሄ ፊልም ነው። ታ አንቺ ቪዲዮ እየቀረጥሽ በጅቦ ፍቅር እንዲሁኝ በቃ ተጎድቼ እየወጣ ነው ላለሽ ትመጫለሽ። ታዋላ ሳንደራረግ ማለት ነው አረገዝኩኝ እንዲያለሽ እንዲ ላስወርድ ነው ምን አበቀ ጭቅጭቅ በቃ አውቀት ዩቱብ ላይ ንሸቀ እንዲሁ ላላለሽ ምን ይመስልሻል? አንጥችል ጠቅጥቃት እንዲ እናንተ ሰዎች ምን ትጠቀጥቀኛለህ? የኔ መርፌ ምን እሺ ትጠቀጥቀ ሰሚ ምን እንሰራለን? አፈቀርኩት ብለሽ ታለቅሻለሽ። እኔ ደግሞ አስረገዝኳት ምናምን በቃ የሆነ ሙድ ኮፕሊንክ አድርጉ ፕሊስ። ኮፕሊንኩን አስር ሺህ እንግባ የኔ ውድ ውስጥ ያዳምጭ እኛ አንተ ሪፖርት እየተደረገብኝ እኮ ነው። ኮፕሊንክ ይደረግልኝ። እናንተ እዚህ 700 ሰው አላችሁ። እስቲ ሄዱና አንዴ ኮፕሊንክ ኮፕሊንክ አድርጋችሁላት ነው። ወላሂ ታሳዝናለች ነጁዬ። ወይ አለሜዋ ይሄንን ነገር እንስራው። እንዲ ሙድ እኮ ነው የምንይዘው። ኦኬ ደግሞ ጥሩ ዩቱብ አለኝ ደግሞ ወደ 28000 ያለው ነው። እይታውም ደግ ነው። እንዴና ነው ልስራበት? እስኪ ዩቱብ ግን አንቺ ደግሞ ምን ሆነሽ? ምን ይሰጣል? አረ ወላሂ አልሰጥሽም። እንዴ ቀልጃለሽ እንዴ? ፋኖዬ ቴንክ ዩ ሌትስ ጎ ፋሚሊ። ጉዞ ወደ 10000 እንግባ። ኮፕሊንክ አንቺ አሁን በእኔ ላይ እንትን እያረሽ ነው። ኮፒ ሊንክ ነው እናቴ። ምንም ችግር አለው? እሺ ደስ እንዲያለሽ አንቺ ልፍልሽል ትለውጭ እንጂ እናቴዋ። ደግሞ እናትሽ ቲክቶክ አላቸው? በማን ቲክቶክ ነው የመጡት? በቀደም በጎረቤት። ለምን ሞባይል አልክላቸውም? በራሳቸው አይገቡም? ምን እልክ አለው ግን አይሰጧትም። ልጆቿ ይሰብሩታል፣ ይሸጡታል። መንግዜም በላኩታል። እንዴት ነው ቀንበሩን የጣለ ዱር እያለ እንዲህ ቤት ውስጥ አያልቁም። ይሄ ችግር ነው። ነጃት መሐመድ እናትዋ አለሜዋ ወዬ በቃ አንቺ ራስሽን ጠብቂ፣ ጌምሽንም ተጫዋች ጊዜሽን አልሻማብሽ። ወድሻለሁ። ተተሳካልኝ ነገ አውራሻለሁ። አሎ ምን ማለት ነው? ከተሳካልኝ ነገ አውራሻለሁ ማለት ቤቱን ተከራይቼ እንዲጠብቅሽ ነው። አሎ አንተ ሰውዬ ሙድ እያስክ ነው እንዴ? አይሰማ። አሎ ነጃት ጊምጦ አይሰማ። እግር ብላሽ አይሰማክም እንዲህ ድምጧ ተቋረጠ። እናቴዋ ኧረ የት ሄደ ነጃት? ኧረ ናውጣ ናባኩጣ ናውጣ። ወላሂ ታሳዝናለሽ ግን እናቴ። ተፋቷት በቃ እናንተ። ሰው ቤት እንኳን ስራ ሰርታ ምናምን መኖር አችልም። በጣም ይጨንቃታል። የሆነ ቤት አስገብተዋት ነበር ወጣች። እና በቃ እንዲ ህይወቷን የሚቀ ግን ለምን እንደዚህ አሁን ስራ ለመስራት ከአሁን እኔ ግራ ይገባኛል። ግን ማለት ስራ ላለመስራት ቲክቶክ ለመስራት ከሆነ እንዴት ያንን ሁሉ በረሃ አቆራርጣ ምናምን አገሩን አኮ መስራት ትችል ነበር። አገሩና ደግሞ ስሪንቃ ላይ ኔትወርክ ይቋረጣል። አዲስ አበባ ላይ ደግሞ ቤት ክራይ ውድ ነው። እና ለዛ ብለህ
ይሁን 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 ግዴል። ግን እናንተ ሪፖርት ምናምን አታርጉባት። እናቴን ትልወጥ፣ ጌታን ትልወጥ፣ ምቀኝነት ይቅርባችሁ። ጨብጤ አትገባም፣ አንተ እዚህ ቤት አትገባም። ታላግጣለህ። ነጃት መሐመድ ይለፍላት። እውነት ምቀኛ አትሆኑባት። በዛ ላይ ደግሞ ጭንቀት አምነች፣ የተረጋጋ ህይወት የላትም። ምንም ነገር ቢኖራት የምትሰራው ነገር ሁሉ የሚጠፋባት ነው መስሎ የሚታይ። በቃ የሆነች ውዝግብግብግብ ያለች ልጅ ነች። እንዲሁ አለ እንዲሁ ቶሎ ብሎ እንዲሁ የጅዳውን ቀበጥ የሪያዱን ዘናጭ እንዲሁ በዲያራት የሆነ ፍቅረኛ ነበራት፣ አንድ በግ ጠባቂ እያሳ ሲወጣ በቃ ፔፕሲ እንዲድርድር ብሎ ለበን ምናምን ከዛ ሩዝ ይገዛል። ሩዝ በለበን ነው የሚበሉት፣ እንዲህ ለበኑ ይፈስበታል ሩዝ ላይ ብለው። ከዛ ስጋው እንዲህ ቡጭቅ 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 በእጃቸው የሆነ ቪዲዮ ተገባበል እናቴ። ከዛ የሆነ ረጅም የሃይላንድ አረቂ ይመጣል፣ እሱን ይጠጣሉ። ሸውበን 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 በአካል የሚለው ዘፈን ይከፈታል። አንገቷን ይዞ ሲደልቅ ብታዩት፣ አይ ጅዳው ዘናጭ የሪያዱ ሽቅርቅር ራራራራራ ወገቡ እኮ ቅንጥስ ነው የምትለው። ሸውበን በአካል ሸውበን ሸውበን ላይደገመኝ ላላወር አለ ሰው በለኝ እማሞ እንደ እንዝርት ካሽከረከራት በኋላ ለቢቱን ደግሞ ሲወቃት ያዝራል። ጠዋት ላይ ብላይ ገብታ እሺ አይ መጇሪ ብላይ ብነበረ እናቴን ገራሚ የሆነ ላይፍ ነበራት። እድሜ ለኢትዮጵያ ሕዝብ። አበላሻችሁባት፣ ተጠያቂ ናችሁ ወላሂ። ሁለት ዓመት ከምናምን አሳስራችሁ ኢትዮጵያ ያንን በረሃ ከወንድ እኩል እየገሰገሰች የእሷ እኮ አይነገር። ምን አለ እንደ አውሮፓ ብትወጣ ያንን ሁሉም ዋጥ ማድራ ምናምን ተቻችላ ምናምን እዚህ ገብታ አሁን ነገ የሆነ መስትራ ላይ ወይ ደግሞ ሱቅ ቅንቅን ስትል ጋማ ብለው ወደ ሀገሯ ይሸኛታል ልፋቷ። እኔ ግን ወደ አረብ ሀገር አትንጡ። በተለይ በእግራችሁ የምትመጡ ሰዎች እናንተ ደደቦች ናችሁ፣ ደደቦች። ያንን ሁሉ ብር ከፍለ በእግር መጥተ ገና ፎይ ሳትል አንድ ወር ሳትሰራ ላጥ አድርገው ወደ ሀገር ይሸኟል። ለምን ወደማይሸኙት ሀገር አትሄዱ? ይዛ ወይ ደግሞ በቃ በህጋዊ መንገድ ማናት ሀቢቢ መጣች እንጂ በጣም ወዳት ቀይ ላስገባ። የት ሄደች? ጠፋች። ሳዲ ሳዲ ሀቢብቲ፣ ለማንኛውም ስለነበረን ቆይታ በጣም አመሰግናለሁኝ።